ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች ዛሬም በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ እንዴት አድርገን የራሳችንን ግሪን ስክሪን ኢፌክት በቀላሉ እንዴት እንደምንሰራ አሳያችኋለሁ። አሁን ለምሳሌ ይሄንን የምታዩትን የሰራሁት ራሴ ነኝ፣ በስልኬ ነው የሰራሁት። እንደዚህ አይነት ተራ የሚባሉ ቪዲዮዎችን የሰራን የኤዲቲንግ ችሎታችንን ማሳደግ እንችላለን። ወደ አሰራሩ ስንገባ ፒክስአርትን እንከፍታለን። ፒክስአርትን ከከፈትን በኋላ ወርታች ከለር ባክግራውንድስ ሚለው ሄደን ነጭ ባክግራውንድ እንመርጣለን። ይሄንን ከመረጥን በኋላ ጀስት ሴቭ ነው የምናደርገው። ለበኋላ ስለሚጠቅመን ክሮፕ አድርገን ሴቭ እናደርጋለን። እሱን ሴቭ ካደረግን በኋላ እንመለሳለን ድጋሚ ወደ ሆም። አሁን ደግሞ የምመርጠው ግሪን ባክግራውንድ ነው። እሱን ከመረጥን በኋላ በዩቲዩብ ሳይዝ ክሮፕ አድርገን እናስተካክለዋለን። ክሮፕ ካደረግን በኋላ አሁን አድ ፒክቸር የሚለውን እንነካለን። መጀመሪያ ላይ ልክ ፒክስአርት ውስጥ እንደገባን ሴቭ ያደረግናት ነጭ ባክግራውንድ አለች፣ እሷን እንመርጣታለን። እሱን አድ ካደረግን በኋላ በቀስት ያመለከትኩበት ጋር ሼፕ ክሮፕ ምትላለች፣ እሱን በአራት ማዕዘን ቅርጽ አድርገን እንደምታዩት በምስሉ ላይ ወደ ጎን አስፍተን ክሮፕ እናደርጋለን ድጋሚ። ከዛም ቅርጹን እናስተካክለዋለን። አሁን አስተካክለን ጨርሰናል። ድጋሚ አንድ ፒክቸር አድ እናደርጋለን። ራሱን የቅድሙን ነጩን ባክግራውንድ መልሰን አድ እናደርጋለን። ሼፕ ክሮፕ የሚለው ሄደን በክብ ቅርጽ ክሮፕ እናደርጋለን ማለት ነው። ክቧ ላይ የቻናላችን ሎጎ የሚቀመጥበት ቦታ ስለሆነ በአሪፍ መልኩ አስተካክለን እናስቀምጠዋለን። ክቧንም አሁን አስተካክለን ጨርሰናል። ራይት እንለዋለን። ከዛ አድ ፒክቸር የሚለውን ነክተን የራሳችንን ሎጎ ነው አድ የምናደርገው። የኔ ሎጎ አሁን ታዩታላችሁ። እሱን አድ አድርጓለሁ። አሁን ሎጎዬን አድርጌያለሁ። ክሮፕ ማድረግ ብቻ ነው የሚቀረኝ። እሱን ክሮፕ አድርገን እናስተካክላለን ማለት ነው። ክሮፕ ካደረግን በኋላ በነጭ ቦታ ላይ አስተካክለን እናስገባታለን። ወደ ውጭ እንዳይወጣም
ከስር ነጩን ትርፎ እንዳይታይ በስርዓት አስተካክለን እናስገባዋለን። እሱን ክሮፕ ካደረግን በኋላ የቻናላችንን ስም እንጽፋለን። የኔ ቻናል ስም ኤቭሪቲንግ ፎር ኢትዮጵያ ነው የሚለው። እሱን ታይፕ አድርጌ ያስገባለሁ። እናንተ የራሳችሁን ጽፋችሁ አስገቡ። ከጻፋችሁ በኋላ እናንተ በፈለጋችሁት ፊደል ቅርጽ ወይም ፎንት አስተካክላችሁ አስቀምጡት። ግን ሰብስክራይብ ለምትለው በተን የሚሆን ቦታ ክፍት አድርጋችሁ ነው ማስተካከል ያለባችሁ። ስማችንን ከጻፍን በኋላ አሁን የሚቀረን የሰብስክራይብ በተኑ ቦታ ነው። እሱን ከየት ነው የምናገኘው? ስቲከር የሚለውን ነካለን። በቀስት ያመለከትኩበት ጋር የሰርች ምልክት አለች። እሷን አንዴ ነክተን ሰብስክራይብ በተን ብለን እንጽፋለን። እንደምታዩት እሱን ከጻፍኩኝ በኋላ በጣም ብዙ ተዘርዝሮልኛል። ከሱ አንዱን እንመርጣለን። እሱን ከመረጥን በኋላ አሁን ቦታውን አስተካክለን ከነጩ ባክግራውንድ እንዲወጣ አድርገን አሳንሰን እናስቀምጠዋለን። አስተካክለን ከጨረስን በኋላ ይሄኛውን ስቴፕ ጨርሰናል ማለት ነው። ፎቶውን ሴቭ አድርገን እንወጣለን። ያንን ስቴፕ እንደዚህ ከጨረስን በኋላ ቀጣዩን ስቴፕ በካይን ማስተር ነው የምንሰራው። ካይን ማስተር እንከፍታለን። ፒክስአርትን ከከፈትን በኋላ ሚዲያ የሚለውን ነክተን ግሪን ባክግራውንድ እንመርጣለን። ባክግራውንዱን ስንመርጥ ግን መጀመሪያ ፒክስአርት ላይ ከሰራነው ፎቶ ጋር ካለው ግሪኑ ጋር ተመሳሳይ መሆን አለበት። ምክንያቱም የከለር ልዩነት እንዳይፈጥርብን እኔ መጀመሪያ አዘጋጅቼ ያስቀመጥኩት ስላለ እሱን መርጫለሁ። ባክግራውንዱን ሰዓቱን አስተካክለን ከጨረስን በኋላ ሌየር የሚለውን ነካለን። በቀስት ያመለከትኩበት ጋር ሚዲያ የሚለውን ከዛን ጫንና ቀደም ፒክስአርት ላይ የሰራነውን ፎቶ አድ እናደርጋለን። አድ ካደረግን በኋላ የታችኛውን ሌየር ወይም አሁን ያስገባነውን ፎቶ እንነካዋለን። ስንነካው አገባቡን ምናምን እንድናስተካክል ያስመርጠናል። ለምሳሌ ኢን አኒሜሽን የሚለውን ብነካ አገባቡን ያሳያችኋል። እኔ ስላይድ አፕ እንዲያደርግ ነው የምፈልገው። እናንተ የፈለጋችሁትን ማድረግ ትችላላችሁ። ኢን አኒሜሽን የሚለውን ካስተካከላችሁ ደግሞ አውት አኒሜሽን የሚል አለ።
እኔ ስላይድ ዳውን እንዲያደርግ አድርጌዋለሁ እናንተ የፈለጋችሁትን ምረጡ እስካሁን ያለው ስቴፕ በጣም ቀላል የሚባለው ነው ወደ ዋናው ስቴፕ እናልፋለን ይሄንን ከጨረስን በኋላ ጀስት ከካይን ማስተር እንወጣና ወደ ፒክስአርት እንመለሳለን ፒክስአርት ውስጥ ከገባን በኋላ ከለር ባክግራውንድ የሚለው ጋር ታች አድርገን እንሄዳለን ሄደን ግን ምንም አይነት ከለር አይደለም የምንመርጠው ከፊት ለፊት ባዶ ባክግራውንድ አለ እሱን ነካዋለን ባዶ ባክግራውንድ ከመረጥን በኋላ ስቲከር የሚለውን ነካለን እሱን ከነካን በኋላ ሰርች ምልክቷን ተጭነን ሰርች እናደርጋለን መጀመሪያ ታስተውሱ እንደሆነ ሰብስክራይብ በተን ብለን ነበር ሰርች ያደርግነው እዛኛው ፓርት ላይ አሁን ግን ሰብስክራይብድ በተን ነው የምንለው እንደዛ ብለን ከጻፍን በኋላ ብዙ በተኖችን ያሳየናል ከነዛ አንዱን መርጥና አስተካክለን እናስቀምጠዋለን ግን እዚህ ጋር የምትመርጡት በተን መጀመሪያ ከመረጣችሁት በተን ጋር መመሳሰል ወይም መቀራረብ አለበት ምክንያቱም ትርፍ ሆኖ እንዳይታይ ቦታውን አስተካክለን ከጨረስን በኋላ ይሄኛውን ፎቶ ሴቭ እናደርጋለን ሴቭ ካደረግነው በኋላ መመለስ ምናምን አይጠበቅብንም በቀስት ምልክት ያደረኩበት ቦታ አንዴ እንነካለን እሱን ከነካን በኋላ መጀመሪያ የነበረው ስቲከር ይጠፋል ከዛ ሌላ ስቲከር አድነልና ሰርች እናደርጋለን ሰርች እናደርገው ሰብስክራይብ አሮ ብለን ነው እኔ እንደዛ ስል ነው የመጣልኝ የፈለኩት ምልክት እናንተም ታውቁት ከሆነ በሌላ ስሙ ሰርች አድርጋችሁ ማግኘት ትችላላችሁ እኔ የፈለኩት የእጅ ምልክት ነው እሱን መርጧለሁ እናንተ ግን የተለያዩ ቀስቶች አሉ እነሱን ሰርች አድርጋችሁ ካገኛችሁ መጠቀም ትችላላችሁ አሁን ቦታውን እናስተካክለዋለን ቦታውን ካስተካከልን በኋላ ፎቶን ሴቭ እናደርጋለን ሴቭ ካደረግን በኋላ ይሄንን ስቴፕ ጨርሰናል ማለት ነው ከፒክስአርት እንወጣለን ከፒክስአርት ከወጣን በኋላ ወደ ካይን ማስተር እንመለሳለን ካይን ማስተር ላይ የጀመርነው ፕሮጀክት አለ እሱን እንነካና ድጋሚ ኤዲት እንለዋለን ለመቀጠል ካቆምንበት ነው የምንቀጥለው እሺ ቅድም ያቆምነው እዚህ ጋር ነው እንቀጥላለን ከዚህ አሁን ሴቭ ያደረግናቸውን ፎቶዎች እንዴት ያደረግን አድ እንደምናደርግ አሁን አሳያችኋለሁ ሌየር የሚለውን እንነካለን ከዛ ሚዲያ የሚለውን እንጫንና የእጅ ምልክቱን እናስገባዋለን ከዛ አነሳ አድርገን አሁን እንዴት እንደማደርገው ታያላችሁ በደንብ ተመልከቱ ወደ ስር ከተዋለሁ ወደ ስር ካስገባነው በኋላ አሁን በቀስት ያመለከትኩበት ጋር አንዴ እንጫናለን እሱ ጋር አኒሜሽን የሚለውን የቁልፍ ምልክቷን ማለት እሱን ከነካን በኋላ ቪዲዮን እናንቀሳቅሰዋለን ቪዲዮን አንቀሳቅሰን በተኑ ሄዶ የሚነካበት ፓርት ላይ ወስደን ከፍ እናደርጋለን አኒሜሽን ነው የሚሆነው ከዛ እሱ ጋር ፕላስ እንለዋለን እሱን ካልን በኋላ ሄዶ ተጭኖ ትንሽ እንዲቆይልን ላይ ትንሽ ቆም እንዲል አሁንም ወደዚህ ጠጋ አድርገን ፕላስ እንለዋለን ከነካ በኋላ እንዲመለስ ደግሞ አሁንም ወደ ታች አድርገን ፕላስ እናደርጋለን ማለት ነው አኒሜሽኑ እሱን ከጨረስን በኋላ እንዴት እንደሚሆን አሁን ትመለከቱታላችሁ ያው ባዘዝነው መሰረት ወደ ውጭ ወጣና ነክቶት ይመለሳል ማለት ነው ግን ከነካው በኋላ እንደምታዩት ምንም ለውጥ የለውም ሰብስክራይብ የሚለው ቀዩ እንደበራ ነው የሚቀመጠው
ስለዚህ አድ ሌየር እንልና ቅድም ፒክስአርት ላይ ሴቭ ያደረግነው የሰብስክራይብድ የምትለውን ፎቶ ወስደን እዚህ ላይ አድ እናደርጋለን ማለት ነው። ካደረግን በኋላ እንደምታዩት የእጅ ምልክቱ ተሸፍኗል። ስለዚህ እሱን አንዴ ነካና ሶስት ነጠብጣቡን ነክተን ወደፊት እንዲያወጣልን እናደርጋለን። bring it front የሚለውን ስንነካ ወደፊት ይወጣል። አሁን ጨርሰናል ማለት ነው። አሁን የቀረን ጀስት ቪዲዮን ጨርሰናል። ግን ወርታች ሲወርድ እንዳያችሁት ሰብስክራይብ ብትለዋ በተን ላይ ትቀራለች። ስለዚህ እዚህ ጋር ከታድርገነው ከኖርማል ከቪዲዮ ጋር አንድ ላይ እንድትወርድ እናደርጋታለን። እሱን ለማድረግ አንዴ እሷን ነካትና አውት አኒሜሽን የሚለውን አንዴ እንጫንና ወርታች ስላይድ ዳውን እንዲያደርግ እናደርጋለን። ከቪዲዮ እኩል እንዲያደርግ ካደረግነው አሁን እንደምናየው እስቲ አሁን እኩል ባይሆኑም ቢያንስ ተቀራራቢ ሆኗል። አሁን የተረፈ ምንም ነገር ካለ እሱን አስተካክለን ቪዲዮን ኤክስፖርት እናደርጋለን። እሺ አሁን ጨርሰናል። መሞከር ብቻ ነው የሚቀረን። አሁን ሞክረን እናያለን። ሌየር የሚለውን ነክተን ሚዲያ የሚለውን ከተጫን በኋላ የሰራነውን አድ እናደርጋለን። እስቲ እንዴት እንደሚሆን አብረን እንመለከታለን። እንደምታዩት በሚገርም ሁኔታ ነው የተሰራው። ዩቲዩብ ላይ ዳውንሎድ አድርገን ከምንጠቀማቸው ባይበልጥም አያንስም፣ ምርጥ ነው የተሰራው። እንደዚህ አድርገን የራሳችንን ግሪን ስክሪን ራሳችን በመስራት በዛውም የራሳችንን የኤዲቲንግ ችሎታ ማሳደግ እንችላለን። የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮ እንደተጠቀማችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።